ሰላም የሃርመኒ ቤተሰቦች፣ ዛሬ ስለ ስታፍ ወይም ሙዚቃ ስለሚጻፍበት የሙዚቃ ኖቶች ስለሚጻፉበት ስታፍ ይዤላችሁ ቀርብ ያለው። ስታፍ ማለት የሙዚቃ ኖቶች ወይም ሙዚቃን የምንጽፍበት ሜሎዲም ሆነ ማንኛውም ነገር የምንጽፍበት ሽት ወይም ወረቀት ነው እና እሱም ደግሞ አምስት ላይን አለው እንደምታዩት፣ አንድ ሁለት ሶስት አራት አምስት አምስት ላይን እንዲሁም አራት ስፔስ አለው። አንድ ሁለት ሶስት አራት ስፔስ እስታፍ የምንለው በአጠቃላይ ይህን ይመስላል። አምስት ላይን አራት ስፔስ አለው ማለት ነው እና እያንዳንዱ ላይን እና ስፔስ የራሳቸው የሆኑ ኪዎች ወይም የሚቀመጡበት ኪ አለ። ያንንም የምናይ ይሆናል። እዚህ ላይ እንደምናየው የመጀመሪያዋ መስመር ማለት እስታፍን ስናነብ ከታች ወደ ላይ ነው የምናነበው። ያ ማለት ይሄ አንድ ነው ሁለት ሶስት አራት አምስት እያለ ነው የሚሄደው ማለት ነው። ስለዚህ የመጀመሪያው መስመር ላይ የምናገኘው ኢ ይሆናል። ከዛ ቀጥሎ የምናገኘው ጂ፣ ከዛ ቢ ሶስተኛ ላይ፣ አራተኛ ላይ ዲ፣ ከዛ አምስተኛ የመጨረሻው ላይ ኤፍ ይሆናል ማለት ነው። ይሄ ላይኖቹ ላይ ብቻ የሚቀመጡት ነው። ባዶ ቦታው ላይ ደግሞ ስፔሱ ላይ ደግሞ ያሉት ይሄንን ይመስላሉ። እንደምታዩት ይኸው የመጀመሪያው ባዶ ቦታ ላይ ኤፍ፣ ሁለተኛው ባዶ ቦታ ላይ ኤ፣ ሶስተኛው ስፔስ ሲ፣ አራተኛው ኢ ነው ማለት ነው። ስለዚህ ስለ ፕሌስመንቶቹ አሁን አውቀናል ማለት ነው። እና ሌላው ስታፍ ላይ ሁሌ ልናይ የምንችለው እነዚህኞቹን ሳይኖች ናቸው። ይህና ይህንን የምታዩቸው ሳይኖች ከላይ የምታዩት ትሪብል ክሊፍ ወይም ደግሞ ጂ ክሊፍ ይባላል። ያ ማለት ብዙን ጊዜ ቀጭን ድምፆችን የምንጫወትበት ነው ማለት ነው። ብዙን ጊዜ ለቀኝ እጃችን ነው የሚጻፈው ማለት ነው። ከስር የምታዩት ደግሞ ቤዝ ክሊፍ ይባላል ወይም ኤፍ ክሊፍ ነው የሚባለው። አብዛኛውን ጊዜ ቤዝ ለሆኑ ድምፆች፣ ያ ማለት ደግሞ ወደ ግራ በግራ በኩል ለኪቦርድ ለፒያኖ በግራ በኩል የምናገኛቸው ወፈር ላሉ ድምፆች የምንጽፍበት ነው እና ስታፍ ላይ ስንጽፍ ለቤዝ ሲሆንና ለትሪብል ሲሆን ይለያያል። ያ ማለት ፕሌስመንቶቹን አሳያቸዋለሁ። እንደምታዩት ቤዝ ክሊፍ ላይ የመጀመሪያው መስመር ጂ ነው። ቀጥሎ የምናገኘው መስመር ላይ ቢ ነው። ከዛ ዲ፣ ኤፍ፣ ኤ እያለ ይሄዳል። በትሪብል ላይ እንዳየነው ኢ ብሎ ነበረ የሚጀምረው ማለት ነው። ልዩነት አላቸው ቤዝ እና ትሪብል ላይ ስንጽፍ። አሁን ደግሞ የስፔሶቹን ቦታም ደግሞ እናያለን። የስፔስ ቦታዎቹን ደግሞ ስናይ የመጀመሪያው ስፔስ ላይ የምናገኘው ኤ ነው። ከዛ ሲ፣ ኢ፣ ጂ እያለ ይቀጥላል ማለት ነው። እና ቤዝ እና ትሪብል ላይ ሲጻፉ ሚኒንግ አላቸው ማለት ነው። ኖቶቹ አቀማመጣቸው ማለት ነው።